ጃንሆይ ወንበር ላይ የምትወጡ ይመስላችኋል አሉ። አወቅኩባቸው። ፎርሹር ያንን ነበር የፈለጉት። ስልጣን ነው በእውነት። እኛ ለስልጣን ጥም ሳይሆን በእውነት የሀገር ፍቅር ነበረን። በፍጹም የሀገር ፍቅር ነበረን። ምንም እንደው የማያጠራጥር አይነት ገና ናችሁ አትቸኩሉ ብዬ መከርኩ። ቸኮሉ፣ ሞቱ። መንግስቱ ቂም ከያዙ አይረሱም፣ ልባቸው አይታወቅም። እንደዚህ አይነት ሁኔታ አላቸው። አሳስቀው ምን ብለው የሚገድሉትንም ሰው ማታ ጨብጠው በደንብ አሰናብተውት ነው። ያላልኩት ነገር የለም፣ ምንም የቀረኝ ነገር የለም። ምንም እንደው ሌላ ቀርቶ አንዳንድ ጊዜ በቴሌቪዥን ስትናገር አፍራለሁ አልኩት። በቀድሞ መንግስት በልዩ ልዩ ከፍተኛ አደራና ኃላፊነት ላይ ተመድበው ከነበሩት ባለስልጣኖች 60 ሰዎች ትናንት ህዳር 14 ቀን 67 ዓመተ ምህረት የሞት ቅጣት ተፈጽሞባቸዋል። ጋሽ መስፍን የኔ ሀሳብ ይሄድ እያለ እንትን ይል ነበረ፣ ይግዛ እያለ ይትራምበር ነበረ። ዋናው ምክንያቱ ቅንጅት ያፈረሰበት ምክንያት ከፍተኛ ጫፍ ላይ የነበሩ መሪዎች ባመጡት ጠንቅ ነው። ማን ስልጣን እንደጠማው ነው የማላውቀው። ተናግረው ያለ ስልጣን ጥም የነበራቸው ሰዎች ሶስት ነበሩ።